ጤና ይስጥልን እንኳን አድርሶ የታክስ ሪፖርት ላይ አድራሻ የሚቀርበት ጊዜ መድረሱን አስተውሏል እናስታውሶ የታክስ ሪፖርት ወደ አድራሻ የሚገባበትን ቀን ማሳለፍ ከፍተኛ ቅጣት የሚያስከትል ስህተት ነው ለበርካታ አመታት የታክስ ሪፖርት በማዘጋጀት የብዙዎች ቀኝ እጅ ሆነው ድርጅታችን አዱሊስ ኢንተርፕራይዝ እንደተለመደው ዘንድሮም በከፍተኛ ዝግጅት ሊረዳው ተዘጋጅቷል ባዱሊስ ኢንተርፕራይዝ በስራ በቤተሰብና በማህበራዊ ጉዳዮች ተወጥረው የታክስ ማመልከቻ ጊዜው እንዳልፍ በታክስ ስራ ከፍተኛ ልምድ ባላቸው ባለሙያዎች በዘመናዊ ቴክኖሎጂ በመታገዝ ሪፖርቶን እናዘጋጅልዎታለን። አዱሊስ ኢንተርፕራይዝ ቢሮአችን በአካል መምጣት ከቻሉ በቀልጣፋ አገልግሎታችን ይደሰታሉ። ለመምጣት የማይመቸው ከሆነም በፋክስ ወይም ስካን የተደረጉ የታክስ መረጃዎችን በኢሜይል በመላክ ብቻ የሚስተናገዱበት ዘመናዊ ቴክኖሎጂ አመቻችተንልዎታል። የታክስ ሪፖርቶን ለማዘጋጀት ነገ ዛሬ ማለት አያዋጣምና ፈጥነው ወደ አዱሊስ ይደውሉ ወይም ቢሮአችን ኮድ ስኮድ ከ9am እስከ 10pm ክፍት ሆኖ ይጠብቆታል አዱሊስ ኢንተርፕራይዝ ሲልቨር ስፕሪንግ ሜሪላንድ ስልክ 301 565 4910 301 565